በኢትዮጵያ ዘመናዊ ሙዚቃ ታሪክ ጉል ስፍራ የነበረው እስከ ዛሬም ዝናው ያልደበዘዘው ጥላውን ገሰሰ ካረፈ አስር ዓመት ሆነው ጥላሁንን የዛሬ አስር ዓመት ብንሰናብተውም ትቶልን በሄደው ዘፈኖቹ ተለይቶን አያውቅም የተዋጣላቸው የኪነ ጥበብ ሰዎች ከእኛ ከተራ ሰዎች የሚለያቸው በሕይወት ሳሉ በጥበባቸው የሰዎችን ፍቅር መግዛታቸው ካለፉ በኋላም ስራቸው ቋሚ መታሰቢያቸው መሆኑ ነው አውሮፕላን መጣ እየገሰገሰ በዘፈን አንደኛ ጥላውን ገሰሰ ይባላል አደለ ስለ ጥላውን ገሰሰ ነው የምናወራው ጥላውን ሙዚቃ የጀመረው ሀገር ፍቅር ነው ከሀገር ፍቅር ወደ ክቡር ዘበኛ ማዕከላዊ ዘንደኛ ክፍለ ጦር ብሔራዊ ቲያትር እንደዚህ እያለን ሄደው ጥላሁን በሀገር ፍቅር ምን አይነት ሙዚቃ ይጫወት ነበር እነርሱ የጥላሁን ህይወት ሲጀምር በ1946 አካባቢ በሀገር ፍቅር ቲያትር ነው የተጀመረው ደረጃውም ሙያ ውስጥ ያለውም ለውጥ በነዛ በገባባቸው ቤቶች ይወሰናል ከሀገር ፍቅር ከዛ በኋላ ሶስት ዓመት አካባቢ ሀገር ፍቅር ቲያትር ሰርቷል ከዛ ክብር ዘበኛ ክብር ዘበኛ ከዛ በኋላ ደግሞ ማዘኛማከላዊ ተመሳሳይ የሆነ ነገር ነው ከዛ በኋላ ብሔራዊ ትያትር ከብሔራዊ ትያትር ከወጣ በኋላ እነዚ አራት የፕሮፌሽናል ህይወት እንትኑ ናቸው ሀገር ፍቅር ትያትር ምን አይነት ነበር መጀመሪያ ከሙያው ጋር የተዋወቀበት ቦታ ነው አንድ ሙያተኛ በሰው ውስጥ እንዴት እንደሚያደግ ያሳየበት ነው ጥላሁን የጥላሁን ዘፈን መጀመሪያ ለምሳሌ ጥላ ከለላይን ብትወስጂ ጥላሁን በአሰፋ ባተ ውስጥ የሚታይበት ነው ተመሳሳይ ምክንያቱም ይሄ ያለ ነገር ነው የትኛው ሙያተኛ ሲወጣ በአንድ ሰው ውስጥ የሚቴት እያደረገ የሚወጣበት ነው ጥላሁን አሰፋባትን መስሎ የሚቴት የሚያደርግበት ነው ከዛ ወጣ ራሱን ሆኖ የወጣበት ነው እዛ የነበረው የኦርኬስትራው ወይም ደግሞ በዛ ጊዜ የሚሰሩት መሳሪያ እዛ የሚጠቀምበት የነበረው ትራዲሽናል የሆነ ነው የባህል መሳሪያ በነዛ ባህል መሳሪያዎች ውስጥና አጃቢዎቹ ዳንሰሪዎቹ እነዛን ሁሉ ነገሮች በዛ በነበረው ሴታፕ ውስጥ ጥላሁን ራሱን መግለጽ የቻለበት ነው ያንን ነገር ከጨረሰ በኋላ ሁለተኛ የሄደበት ቦታ ደግሞ ሌላ አይነት ሴታፕ ነው ማለት ክብዘበኛ ወይም ማዕከላዊ ዘምን ማለት ነው ኦርኬስትራው ዘመናዊ ነው በጊዜ የነበረው ኦርኬስትራ ዘመናዊ ነው በጣም የትንፋሽ መሳሪያዎች በብዛት ይጠቀማሉ የአሬንጅመንት ስታይላቸው ወይም ደግሞ የቅድብር ስታይላቸው አገር ፍቅር ከሚያውቀው ለየት ያለ ነው ማለት ከነበረው ስታይል የተለየ አይነት የአጠቃቀም የሚጠቀሙ ኦርኬስትራ ውስጥ ነው የገባው ክብር ዘበኛ ማለት የጥላሁን ራሱን እንደ ጥላሁንነት የቀረጸበት ማለት ቦታ ነው በጣም ብዙ ነገሮች ተጫውቷል ያልነካው ኢሹ የለም ፖለቲካ ሶሻል ኢኮኖሚክ ነገሮች በሙሉ የጥላሁን የራሱን ነገሮች የተጫወተበት ነገር ይችላል የሌሎች ሰዎች ነገሮች ሊሆን ይችላል በነዛ ነገሮች ውስጥ ግን ራሱን መግለጽ የቻለበት ነው ጥያቄ ምንድን ነው እዚህ ጋር መሆን የሚችለው ጥላሁን በነዚህ ነገሮች ውስጥ ራሱን መግለጽ ይችል ምንድን ነው የእሱ ጥሩ የሆነው ኳሊቲ ነው መግለጽ የሚችልበትን ወይም ደግሞ ይሄ ማኖር ኦፍ ኢንተርፕሬቴሽኑ በጣም ሀይ ክላስ ቶፕ ክላስ ነው ማለት እንችላለን የተሰጠውን ነገር ውስጡ ገብቶ መግለጽ ይችላል ለምሳሌ አንድ ነገር እኔ ላንቺ ሰጥቼ ባነብልሽ እና እኔ ባነበው ምናልባት የኔን ድምፅ ሰዎች መስማት ሳይችሉ ጆሮቸውን ሊይዙት ይችላሉ አንቺ ጥሩ አድርገሽ ያነብላቸው ነው ነው ይላል ልክ እንደዛ ማለት ነው ጥሩ አድርጎ ህይወት ሰቶት ያንን ነገር መግለጽ ይችላል በዚህ ጊዜ ስራ ስንመለከት ጥላሁንን ብቻ አይደለም የምንመለከተው ከጥላሁን ጀርባ ያሉትንም ሰዎች ያለን እዚህ ጋር ግን ሁለት አይነት የሆነ አጨቃጨቂ የሆነ ነገሮች ሊነሱ ይችላሉ ለጥላሁን ሙዚቃ ደርሶ የሰጡት ሰዎች ለጥላሁን ሙዚቃ ያቀናበሩት እንደ ኮሎኔል ሳህል የተጋጎ እንደ ኮሎኔል ሀይል ወልደማርያም አይነት ሰዎች እነዚህ ሰዎች በተለይ ደግሞ ከኋላ ሆነው የዛን ቤት መሰረት የሆኑት ሻለቃ ጽጌ የፈለቀ አይነት ሰዎች ዜማ ደራሲዎቹን ግጥም ደራሲዎቹን እነዛን ሁሉ ሰዎች አብሮ መጥቀስ ይቻላል ምክንያቱም ለጥላሁን እነዚህ ማቴሪያላቸውን በሙሉ የሚሰጡት የነበሩት ሰዎች ናቸው ግን ሌላው ጥያቄ ከኋላ የሚነሳው ጥያቄ ጥላሁን የዘፈናቸው ዘፈኖች ሌላ ሰዎች ቢዘፍኑት ኖሮ የእውነት ወደ ሰው ጆሮ ይገባ ነበረ ሌላ ጥያቄ ነው ጥላሁን ገባሽ መግለጽ መቻሉ ተፈጥሮ የሰጠው ድምፁ እነዚህ እነዚህ ነገሮች አንዳንዶቹን እንደሁም ዜማዎቹን ስሰሚያቸው ወይም ምናምን የማይሆኑ ነገሮች በጥላ ህይወት ውስጥ ግን ሰዎች እንዲያዳምጧቸው ሆነዋል ስለዚህ ክቡር ዘበኛ ውስጥ ምናልባት የጥላሁን በጣም ሃይ ፒክ ዘመኑ ነው ማለት እንችላለን በጣም ጥሩ የሆነ ነገር ሲሰራበት የነበረ የተሻሉ ነገሮችን የሰራበት ወይም ደግሞ ጥላሁንን ጥላሁን ያደረጉ ነገሮች የሰራበት ዘመን ነው ያ ማለት ግን በዛ ዘመን ጥላሁን የሰራቸው ነገሮች ሆኖ ሰዎች ያልሰሟቸው ነገሮች የሉ ማለት አይደለም ሊኖሩ ይችላሉ አሉ በጥላሁን ውስጥ አልፎ ወደ ሰው ጆሮ ያልገባ ሊኖሩ ይችላሉ አንድ ሰው ሁሉ ጊዜ በቻም ተራራ ላይ ወቶ አይቀመጥም ያው ይወርዳል ና የሚቀጥለው ዘመን ለእኔ ብሔራዊ ቲያትር የነበረበት ዘመን ጥላሁንን በጣም ሌስ ፕሮዳክቲቭ የነበረበት ይህን ያህል በሰው ጆሮ ውስጥ የገቡ ትልቅ ስራዎችን ያልሰራበት ዘመን ወይም ከሰዎች ጋር ብዙ ያልተገናኘበት ነገር ነው ምናልባት በዛ ጊዜ ያወጣው አንድ የካሴት ንትን ስራው ይሄ አየናት መርካቶ የሚለውን በዛ ነው ከሰዎች ጋር የተገናኘው እንጂ ያው የጥላሁን የወረደበት ጊዜ ነው ማለት አንድ ሰው ሁሉ ጊዜ ላይ መቸም ተሰቅሏል የኦርኬስትራ ስታይሉም ደግሞ አሁን ደግሞ የተቀየረ ነው ብሔራዊ ቲያትር የምታየው ነገር ሌላ ነው ከዛ ደግሞ ፕራይቬት ባንዶች ውስጥ ሄዶ የካሴት ስራ ምናምን የሰራበት ነው ያ ዘመን ትንሽ ጥላሁን የወረደ ከዛ በኋላ እንደገና ይሄ አደጋ ከደረሰበት በኋላ በአዲስ አሬንጅመንት ከነ አበጋዝና ከነ ቴዲማጋ የሰራቸው ስራዎች ደግሞ እንደገና ጥላሁን ሪቫይቭ እንዲያደርግ ያደረጉት ነገሮች ናቸው በዛ ውስጥ የምትመለከችው ምንድን ነው ጥላሁን በተለያዩ አይነት ኮንዲሽኖች ውስጥ በተለያዩ አይነት የባንድ አጠቃቀም ውስጥ በተለያዩ አይነት የድምፅ ቅንብሮች ውስጥ ራሱን ማስቀመጥ ይችላል ማለት ነው እንደ ጥያቄ መነሳት ይችል እንዴት ጥላሁን ይህንን ረጅም ጊዜ ሊቀመጥ ቻለ የሚለው ነገር አንድ ኪነጥ ባለሙያ ታላቅነት የሚለካው በሙያው በየጊዜው ራሱን ማሳደግና ሙያውን ማሸነፍ ሲችል ነው በሌላ በኩል ጥላሁን ራሱ ሙያውን ማሸነፍ ችሎ ወይም ከሰዎች ጋር ተባብሮ ይሄ የህብረት ስራ ነው በዛ ህብረት ውስጥ ራሱን ሰርቶ ግሩፑንም ራሱንም ማውጣት ችሏል ማለት ነው ይመስለኛል የድምፁ ሬንጅ እንደዚህ ይላሉ ጥላሁን የሚደርስበትን የድምፅ ከፍታ ወይንም ዝቅታ ሌሎች ሳይደርሱበት እየቀሩ ነው ወይስ ምንድነው ነው እሱን ልዩ የሚያደርገው እሳ ይሄ ትንሽ ቴክኒካል የሆነው ነገሮች እውነት ነው ጥላሁን ጥላሁን የሚዘፍናቸው ዘፈኖች ስለ አንዳንዶቹ ዘፈኖች ማውራት እንችላለን ለምሳሌ የሚዘፍናቸውን ዘፈኖች ይሄ ድራማቲክ አድርጎ መስፎ ለምሳሌ ፍቅሮች ነው የጎዳኝን አንድ ዘፈን መውሰድ እንችላለን በጣም ድራማቲክ አድርጎ ነው የሚዘፍነው። ነው አዘፈፉን ስትመለከችው ዘፈኑን እንዴት መግለጽ እንዳለበት ሲያወራ ሬንጆቹ ወይም ደግሞ የድምፅ ርቀቶች የሚጠቀምባቸው በጣም ከታች ወርዶ ላይ ድረስ ያሉትን ድምፆች ማየት ይችላል ጥላሁንን እንደ ጥላሁንነት ምናልባት ካላችሁ አላቅም ይሄ ዘፈን ስለማይረዱት የሚለውን ዘፈን ብትለቂውና ብትሰደስ በጣም በጣም ጥላሁንን እንደ ጥላሁን አድርጎ እዛ ውስጥ ጥላሁን የሚገልጻቸው ቅላጼዎቹ ሬንጆቹ ምና በጣም ብዙ ነገሮች አሉና ጥሩ አድርጎ ጥላሁንን የሚገልጸው አይነት ዘፈን ይመስለኛል እና ምንድን ነው ሰዎች ስላልደረሱበት አይደለም ጥላሁን ግን እያንዳንዱን ድምፅ ሲነካው በትክክል ያንን ድምፅ መውጣት ያለበትን ድምፅ በትክክል ማወጣት መቻሉ ነው ለሰው ጆሮ የማይቆነጥጥ አይነት ነው በመድረክ ላይ የተለያዩ ነገሮችን ሲሰራው ሰዎች ሙዚቃ መጀመሪያን ገብዝ ስለማይረዱት ማንነታቸውን ከስራቸው ይልቅ ยามนัดว่าฟ